ዘፈንና ዘመን ብዙዎች ስለ እርሱ ለመናገር ስለ እርሱ እንዲህ ነው ብለው ለመመስከር ቃል ያጥራቸዋል። ለሙገሳም ለውዳሴ ይቸገራሉ። ምናልባት በአንድ ቃል እሱን መግለጽ ግድ ከሆነባቸው እሱማ በቃ ክስተት ነው። የዚህ ዘመን የዚህ ትውልድ ክስተት ሲሉ ማለፍን ይመርጣሉ። ብዙዎች በዚህ ሐሳብ የሚስማሙ ይመስላል። እርሱን በተመለከተ የሆነ ሚዛን ወይም መስፈሪያ ያስቀምጦ ልክና መጠኑን መበየን ከባድም የማይቻልም እንደሆነ በእርግጠኝነት የሚናገሩ ጥቂት አይደለም። ቴዎድሮስ ካሳሁን፣ ቴዲ አፍሮ በብዙ ምክንያት ይሄ ትውልድና ዘመን ያነገሰው ስም ዝናና ክብሩ ሰማይ የነካ በርቀት በስስትና በፍቅር የሚታይ የልዩነት ተምሳሌት ለመሆን በቅቷል። ቴዲ አፍሮ የኢትዮጵያውያንን የአብዛኛውን ልብ መግዛት የቻለ ታላቅ የጥበብ ሰው ሆኗል። ለዚህ ያበቃውና ያደረሰው ምክንያት አንድና ወጥ አይደለም። ቴዎድሮስ ካሳሁን፣ ቴዲ አፍሮ በዘመኑ እንዲነግስ ያስቻሉት ብዙ ምክንያቶች አሉ። ድምፃዊነቱ፣ ገጣሚነቱ፣ ዜማ ደራሲነቱ ምናምን እየተባለ ተነጥሎ የሚጠቀስ ብቸኛ ምክንያት ያለ አይመስልም። ቴዲ አፍሮ ብላቴናው የጥበብ ንጉሥ እስከ መባል ያበቁት ብዙ ምክንያቶች አሉ። እኒህ ምክንያቶች ተነባብረውና ተደማምረው ቴዲ አፍሮን ከአገር አሻግረው ዓለም አቀፍ መልክና ቀለም ሰጥተውታል። ኢትዮጵያዊው ቴዲ አፍሮ ዛሬ ለውጭው ዓለምም በአድ ወይም እንግዳ አይደለም። የቴዲ አፍሮ ጉዳይ እያንዳንዱ እርምጃው ዛሬ ዓለም አቀፍ ዜና ሆኖ ይነገራል። በአንድ ወቅት ዛሬ ስሙን ቀይሮ ሲቲጂን የተባለው የቻይና ቴሌቪዥን CCTV ስለ ቴዲ አፍሮ ሲያወሳ And over in East Africa there is one aspiring artist who is hoping to በመላው ምስራቅ አፍሪካ ምናልባትም በዓለም አቀፍ የሙዚቃ መድረክ እጅግ ተስፋ የሚጣልበት የጥበብ ሰው ተፈጥሯል። በዓለም አቀፍ መድረክ በቅርቡም ከፊት ተርታ መገኘቱ የማይቀር ይመስላል። ቴዲ አፍሮ የኢትዮጵያ መዝናኛ ከባቢን በልዩነት እያናወጠ የሚገኝ ከሀገር ቤት እስከ ዓለም አቀፍ ከፍተኛ ተቀባይነትን እየተረፈ የመጣ ታላቅ የጥበብ ሰው ሆኗል። አሁን ቴዲ አፍሮ ዓለም አቀፍ ዝናና ክብሩ ከፍ እያለ መጥቷል። አምስተኛው አልበሙ ኢትዮጵያ በቢልቦርድ የሙዚቃ ሰንጠረዥ በዓለም ሙዚቃ ዘርፍ በቁንጮነት ተቀምጦ እንደነበር እናስታውሳለን። የዚህ አልበም የመጀመሪያ ህትመት 600 ሺህ እንደነበረ ይህም በኢትዮጵያ የሙዚቃ ዘርፍና ገበያ ክብረ ወሰን ሆኖ ተመዝግቧል። ኢትዮጵያ የተሰኘው ይህ አልበም በኢንተርኔት የሙዚቃ አልበሞችን በሚሸጡ ድረገጾችም በከፍተኛ ቁጥር ከተገዙት ተርታ ተመድቦ እንደነበር አይዘነጋም። የቴዲ አፍሮ ተወዳጅነት፣ ዝናና ክብር ከማንምና ከመቼውም በተለየ ሰማይ የነካ ከሆነ ሰንበትበት ብሏል። ከአገር ቤት እስከ ዓለም አቀፍ የቴዲ አፍሮ ስም በደማቁ መጻፉ ቀጥሏል። መገናኛ ብዙሃኑ ከውስጥም ከውጭም ስለ ቴዲ አፍሮ የሚነገር ነገር ከገጠማቸው በጉጉት ሊያወሩት መቋመጣቸው ተለምዷል። የቴዲ አፍሮ እያንዳንዱ እርምጃው ለሚዲያ ፍጆታ ከበቂ በላይ ነውና ይፈልጋል። ከዋሽንግተን ፖስት እስከ ሬውተርስ፣ ከአጃንስ ፍራንስ ፕሬስ እስከ አሶሲየትድ ፕሬስ፣ ከቢቢሲ እስከ ሲኤንኤን፣ ከአልጀዚራ እስከ ሲጂቲኤን የቴዲ አፍሮ ጉዳይ ጉዳያቸው ሆኗል። የሚወራለትን ካገኙ አይምሩትም። የሲቲጂኤኑ ጋዜጠኛ ኢትዮጵያዊው ግሩም ጫላ ስለ ቴዲ አፍሮ ከዘገበው እንጠቅሳለን። Meet Teddy Afro, the most dynamic and vivacious young Ethiopian. Teddy Afro እጅግ ታታሪና ከማንምና ከመቼውም በተለየ ተወዳጅነትን ተቀባይነትን ያተረፈ ኢትዮጵያዊ ወጣት ድምጻዊ ነው። ቴዲ አፍሮ ዜማዎችን በአብዛኛው ከፍቅር እስከ ፖለቲካ፣ ማህበራዊ ጉዳዮችን ሳይቀር የሚደሱ ናቸው። የሙዚቃ ስራዎቹ ይዘትና ምንነት ከሀገር ቤት የተለየ ፍቅርን እንዲያገኙ ዓለም አቀፍ ዝና ተወዳጅነቱን ከቀን ወደ ቀን እየናረ እንዲቀጥል አብቅቶታል። International recognition. ቴዎድሮስ ካሳሁን ቴዲ አፍሮ በአዲስ አበባ ኳስ ሜዳ ሲባል በሚጠራው ሰፈር በ1968 ዓመተ ምህረት ነው የተወለደው። አባቱ ካሳሁን ገርማሙና እናቱ ወይዘሮ ጥላዬ አራጌ ሁለቱም በፖሊስ ሰራዊት ክፍል ይሰሩ ነበር። ካሳሁን ገርማሙ የፖሊስ ሰራዊት የሬዲዮ ጋዜጠኛና በዘፈን ግጥም ስራዎቹ ይታወቅ የነበረ ዝነኛ ባለሙያ እንደነበር ይታወቃል። ወላጅናቱ ጥላዬ አራጌም በፖሊስ ሰራዊት ኦርኬስትራ ተወዛዋዥ እንደነበረች የቴዲ አፍሮ ግለ ታሪክ ሲነሳ
አብሮ ይነሳል። ገናናው ድምጻዊ ቴዲ አፍሮ የሙዚቃ ህይወቱን ሲተርክ ስለ አባቱ ካሳሁን ግርማሞ ማንሳቱ የተለመደ ነው። የቴዲ አፍሮን ወደ ሙዚቃ ህይወት መግባት አባት ብዙም የሚቀበለው እንዳልነበረ ቴዲ አፍሮ ይጠቅሳል። ቴዎድሮስ ካሳሁን ቴዲ አፍሮ ስለ አባቱ ሲያነሳ እንባ ይቀድመዋል፣ ለማውራት እንኳን ይቸግራል። በሙዚቃ ሰበብ ለመጀመሪያ ጊዜ ከቤቱ ወጥቶ ያደረበትን አጋጣሚም አይዘነጋውም። የዛሬ 17 ዓመት ገደማ ቴዲ አፍሮ የመጀመሪያ አልበሙን አቡጊዳ ሲል ሰይሞ እንዳወጣ ነፍሱን ይማረውና ባለበት ሾው ፕሮግራም ካለባቸው ተካ ጋር በነበረው ቆይታ የሙዚቃ ህይወቱን መጀመሪያ ከኤክስፕረስ ባንድ ጋር አያይዞ ይህንን ብሎ ነበር። ኤክስፕረስ ባንድ በተለይ መጀመሪያ ውጪ ያደርኩበት ባንድ እሱ ነው። ከቤት አባቴ ትንሽ ወደ ሙዚቃ ህይወት እንዲገባ ብዙም ደስተኛ ነበረም እና እና የፋሲካ ሌሊት ነበር ሁሌ ብቻ ማድረው። በመጀመሪያ ጊዜ እንግዲህ ይቅርታ አድርጉልኝ፣ አልጋ ውስጥ ትራስ ምናምን አስተኝቼ ላይን ክለብ የሚባል ቤት ነበር እሷን የጀመርኩት። የቴዎድሮስ ካሳሁን ቴዲ አፍሮ የሙዚቃ ስራዎች ይዘት ዘርፈ ብዙ ናቸው። ከሁሉ በላይ ቴዲ አፍሮ ቴዲ አፍሮን እንዲሆን ያበቁት የተወሰኑና የተመረጡ ርዕሰ ጉዳዮች አሉ። ጠቅለል አድርገን ማስቀመጥ ቢያስፈልግ ኢትዮጵያና ኢትዮጵያዊነት ዋናውን ድርሻ ይወስዳል። ምናልባትም ቴዲ አፍሮ በኢትዮጵያ ሙዚቃ ታሪክ ከቀደሙትም ይሆን ከኋለኞቹ አንጻር ለንጽጽር እንኳን እንዳይበቃ ተለይቶ ብቻውን እንዲሰፈር ካስቻሉት ርዕሰ ጉዳዮች ኢትዮጵያና ኢትዮጵያዊነት ዋናው እንደሆነ ብዙዎች ያምናሉ። የርዕሰ ጉዳይ ምርጫው ብቻም አይደለም፣ ርዕሰ ጉዳዩን የሚያይበት፣ ርዕሰ ጉዳዩን የሚገልጽበት፣ ርዕሰ ጉዳዩን የሚያሸክምበት ጥበባዊ ቅርጽ፣ የቋንቋ ሀብቱ፣ አቀራረቡ፣ የሚያነሳውን ርዕሰ ጉዳይ በጥልቀት ለማወቅ ያለው የመመርመር ጥራትና ብቃት ሌላም መዘርዘር ይቻላል። የቴዎድሮስ ካሳሁን ቴዲ አፍሮ የንግስናው አስኳልም ይሄ ይመስላል። የፈጠራ ተሰጥኦ ያስደምማል። ጥበባዊ ስብዕናውን ወደ ሙሉነት አቃርበው የሚያስቡትም ብዙሃን ናቸው። ኢትዮጵያና ኢትዮጵያዊነት የቴዲ አፍሮ ጥበባዊ ማንነት መገለጫ ተደርጎም ይታመናል። በዚህ ኢትዮጵያና ኢትዮጵያዊነት በሚለው ግዙፍ ጥላ ስር እነ ፍቅር፣ እነ ይቅርታ፣ እነ አንድነት፣ እነ እርቅ፣ እነ ታሪክና ሌሎችም ተከታትሎ ይመጣሉ። የቴዲ አፍሮ ጥበብ ክብርና ሞገስ መሠረቶችም እኒህ ናቸው። ዛሬ ላይ ቴዲ አፍሮ ከድምፃዊነት ከጥበብ ሰውነት ተርታ ወጣ ተደርጎ በኢትዮጵያ ብቻውን ተለይቶ እንዲታይ ሊመዘን ከተፈለገም የሚመዘነው ከራሱና ከራሱ ጋር ብቻ እንዲሆን ያበቃውም ይኸው እንደሆነ ይነገርለታል። ቴዲ አፍሮን በኢትዮጵያ ብቻውን ከተለየ የክብርና የዝና ማማ ላይ ያስቀምጠው ብቻውን ሊያዩት፣ ሊያከብሩት፣ ሊያሞግሱና ሊያወድሱት የሚመርጡ በእርሱ ጉዳይ መቼም ቢሆን ፍጹም የማይደራደሩ ኢትዮጵያውያን ስፍር ቁጥር የላቸውም። ከአቡጊዳ እስከ ኢትዮጵያ 5 አልበሞችን ባለፉት 18 ዓመታት የሠራው ቴዲ አፍሮ ከኢትዮጵያውያን ጋር በሙዚቃ መንገድ ከተዋወቀ 18 ዓመታት ብቻ መቆጠራቸውን ማመን ያስቸግራል። በእርግጥ ከአቡጊዳ ቀድሞ የተሠራ ከአቡጊዳ በኋላ የወጣ አንድ አልበም እንዳለው ይታወቃል። ስድስተኛ አልበሙ ሊባል ይችላል። የሆነ ሆኖ ቴዲ አፍሮ ሲነሳ ከአቡጊዳ ጀምሮ ኢትዮጵያ እስከተሰኘው የቅርብ ጊዜ አልበሙ 5 ብሎ መቁጠሩ ተለምዷል። ስድስተኛ ተደርጎ የሚታሰበው ይህም አልበም ቢሆን ግን ምንም የሚወጣለት አይደለም። ብዙዎችም አሁን ቴዲ አፍሮ የንግሥና ዘውድ መሠረቱ የተጣለው በአቡጊዳ አልበም እንደሆነ ብዙዎች ይስማማሉ። ኢትዮጵያና ኢትዮጵያዊነት፣ ፍቅር፣ ውበት፣ መቻቻል፣ ታማኝነት፣ እውነትና ኃላፊነት፣ ታሪክ፣ ባህል፣ አንድነት፣ እርስ በርስ መተባበር፣ እኒህና ሌሎችም ተዛማጅ ጉዳዮች የቴዲ አፍሮ ማጠንጠኛ የጥበብ መሠረትና አቅጣጫ ጠቋሚዎች ናቸው። የዛሬ 17 ዓመት ገደማ በአለቤ ሾው ላይ ቴዲ አፍሮ ወደ ሙዚቃው ዓለም እንዴት እንደመጣ ሲገልጽ፣ ያው እንግዲህ አንድ የጥበብ ሰው ወይ ደግሞ የአርት ሰው ወደ ሙዚቃ ዓለም ሲገባ መጀመሪያ ይፈጠራል ለዛ ነገር እና አንዳንዴ ወይ ለዛ ነገር አትታደልና አለመንገድ ትሄድ ይሆናል። ግን እንዳጋጣሚ እኔ እነ ጥላሁን ገሰሰ ድሮ በሚዘፍኑ ዘፈን በቴሌቪዥን ሳይ ከበሮ ይዤ ሰው አላስተኛም ነበር ቀን ቤት ውስጥ። በኋላ እንግዲህ እያደረ በትምህርት ቤት እና በሌላ ቦታ እየዳበረ አሁን እንግዲህ ሙሉ ለሙሉ ገብቼበታለሁ አለ ቴዲ አፍሮ ያኔ። ዛሬ ላይ ግን
ነግሼበታለሁ ቢል ያስኪዳል። ቴዲ አፍሮ ድምጻዊም ጥንቅቅ ያለ ገጣሚም ጥንቅቅ ያለ የዜማ ደራሲም እንደሆነ ብዙዎች አጨብጭበው ይስማማሉ። በርግጥም ቴዲ አፍሮ በድምጻዊነት ከመታወቁም ቀድሞ በሌሎች ድምጻውያን ስራዎች ውስጥ አሻራውን አስቀምጧል። ቴዲ አፍሮ የዛሬውን ቴዲ አፍሮ ከመሆኑ በፊት በፈጠራ ስራው መጀመሪያ የተገናኘው በዝነኛው ድምጻዊ በዳዊት መለሰ አልበም ውስጥ እንደነበር ይጠቅሳል። በመጀመሪያ እኔ ዘፋኝ መሆን ነበር በጣም የምፈልገው። እግዚአብሔር ይመስገን አሁን መስመሩን ይዟል ይመስለኛል። እና ዜማና ግጥም ለራሴ ነበር ማዘጋጀው። በኋላ እንዳጋጣሚ ለመጀመሪያ ጊዜ ለዳዊት መለሰ ሂልተን ሆቴል በሌላ ስራ ላይ ተገናኝተን እንዳጋጣሚ ስራልኝ ሲለኝ ካዘጋጀሁት ላይ አንዱን ሰጠሁት። ከዛ እንግዲህ ላፎንቴኖች ደግሞ እንደዚሁ ጠየቁኝ፣ ሰጠኋቸው። ከዛ ዜማና ግጥም ደራሲ የሚለው እየቀደመ መጣ። አሁን አይ እንግዲህ ድምፃዊነቱም እስቲ ያልኩና ማለት ድምፃዊ ስለለ ለዳዊት የተሰጠው ዜማ ትኛው ውቤ ከረሜላ ሚል ሀውስ ቤት የሆነ ዘፈን በአይነቱም ትንሽ ሰባት ድምፅ የሚባለው የፈረንጆቹ አይነት ነው። የእኛም ደግሞ አምስት ድምፅ አለበት። ሁለቱ አንድ ላይ ተቀናጅቶ ነው እና ውቤ ከረሜላ በሚል አቡጊዳ አልበም ከመምጣቷ አንድ ዓመት ቀደም ብሎም ቴዲ አፍሮ በፈጠራ ቀለሙ በላፎንቴኖች አልበም ውስጥ ራሱን ከስቷል። ከሞላ ጎደል ሁሉም ሥራዎች የቴዎድሮስ ካሳሁን ወይም የቴዲ አፍሮ የፈጠራ በረከቶች እንደነበሩ እናስታውሳለን። ቴዲ አፍሮም ቢሆን ይህንን አይዘነጋውም። የላፎንቴኖች እንግዲህ ከአሁኑ ክራቸው በአብዛኛው የኔ ነው ብዬ ይመስለኛል። ከስድስት በላይ ሥራዎች አሉት። ግጥምና ዜማ ናቸው። ካቦ የሚለውን ሪሚክስ ጀምሮ ላስት ይር ልዩ ክብር ነበረን። እነሱም ይወዷት ነበር። እነታደለ ያን አይዲያ መጡት። በዚህ መንገድ እኔ ደግሞ አዘጋጀሁት። ሚፍታህ ጀማል የሚባል ልጅ አለ። እንዲሁም የቅርብ ጓደኞቼ በማገባቸው እያስገባው ግጥም ሁሉ እየሞከሩ አሉ። እንግዲህ አንዳንዶች እነሱ አሉ። እንዲሁም የካሊፕሶ ሆቴል ባለቤት አቶ ጸጋይ አብሶ፣ እነዚህን ላመሰግን እወዳለሁ። ቴዲ አፍሮ ገጣሚነቱን ሲያስታውስ ልጅነቱን አፍላ ብዕሩን ያስታውሳል። አፍላ ብዕሩን ሲያስታውስ ብዙዎቻችን የምናደንቃትን የጥበብ ሰው አዳነች ወልደ ገብርኤልን ይጠቅሳታል። በምክንያት የመንገዱን ልክነት ያበሰረችው ገና ከማለዳው ማረጋገጫ የሰጠችው ያህል ያስባታል። እንደ ማንኛውም የጥበብ ሰው ቴዲ አፍሮም አንጋፋዎቹን የጥበብ ሰዎች እነ ጥላሁን ገሰሰን መሠረቴ፣ መነሻዬ ሲል ይጠራቸዋል ያመሰግናቸዋልም። ቴዲ አፍሮ ከባህር ማዶ አንስቶ የማይጠግበው የጥበብ ጀግና ቦብ ማርሌ መወስወሻያው ስለ መሆኑም ያውሳል። ቦብ ማርሌን ከኢትዮጵያዊነት ክበብ ውስጥ አውጥቶ ለማሰብ እንኳ ቴዲ አፍሮ ይቸገራል። ቦብ ማርሌ በኢትዮጵያና በኢትዮጵያዊነት ጉዳይ ከማናችንም ከባለቤቶቹ በላይ አብዝቶ የወተወተ አብዝቶ የሰበከ ስለ ውለታና አበርክቶ ከፍ አድርገን ልናመሰግነው የሚገባን ታላቅ የጥበብ ሰው ስለ መሆኑ ይመሰክራል። የቦብ ማርሌ 60ኛ ዓመት የልደት በዓል በመዲናችን አዲስ አበባ በመስቀል አደባባይ በድምቀት ሲከበርም ቴዲ አፍሮ የበዓሉ ፊት አውራሪ እንደነበረ እናስታውሳለን። ቴዲ አፍሮ ቦብ ማርሌን የሚያስበው ከሌላ አገር ተፈጥሮ ነገር ግን ኢትዮጵያን እንደ ሃይማኖትም እንደ አንዲት የተቀደሰች የተስፋ መሬትም አይቶ ከዛም ባለፈ ደግሞ ጥቁር አፍሪካውያን ከማንኛውም ቅኝ አገዛዝ ነፃ መውጣት የሚችሉበት ባለ ትልቅ መንፈስ መሆናቸውን ያወቀ ሩቅ ሆኖ የኢትዮጵያን ባንዲራ ከቅርብ ሆነው እንደነ አበበ ቢቂላ እንደነ ኃይሌ ገብረስላሴ የኢትዮጵያን ባንዲራ ከፍ አድርገው ካሳዩት ጋር የሚስተካከል አልፎም ተርፎ በዓለም ላይ ትልቅ ኢትዮጵያን እና ኢትዮጵያዊነትን ያስተዋወቀ ትልቅ የሙዚቃ ባለሙያ ነው። የእሱ ልደት በአዲስ አበባ ኢትዮጵያ በመከበሩ የተለየ ጊዜ ነበር። እኔም ከዛ ጋር በተያያዘ እንግዲህ አቅሜ በፈቀደ ያን ባለውለታ ሰው ለማመስገን ሞክሬያለሁ። በሙዚቃ ሬጌ የሙዚቃ ስልትን ከሀገረሰብ የሙዚቃ ስልትና ቃናችን ጋር አዋህዶ ቴዲ አፍሮ ላለፉት 18 ዓመታት በኢትዮጵያ ሙዚቃ ከከፍታው ከማማው ላይ በልዩነት ደምቆ ይታያል። አቡጊዳ ብሎ ጀምሮ ዛሬ ላይ ኢትዮጵያ ሲል ከኢትዮጵያውያን ልብ ውስጥ ራሱን አጥብቆ ተክሏል። ፍቅር ያሸንፋል የቴዲ አፍሮ መርህ ሆኖ የኢትዮጵያን ዛሬ አስቀድሞ ጠቁሟል። ወደ ፍቅር ጉዞ ከትናንት በስቲያ በሚሊኒየም አዳራሽ ከኢትዮጵያውያን ዓይንና ልብ ጋር ፊት ለፊት የተገጣጠመበት ደማቅ የሙዚቃ ድግስ ልዩ ነበረም።
ቴዲ አፍሮ ወደ ፍቅር ጉዞን ከራስ በላይ አገርና ወገንን ማስቀደሚያው የማንነቱ ምስጢር መፍቻ እንደሆነ ደጋግሞ አውስቷል። ከአቡጊዳ እስከ ኢትዮጵያ ከ1993 ዓመተ ምህረት ጀምሮ ቴዲ አፍሮ በኢትዮጵያ ሙዚቃ ውስጥ የደመቀ ታሪክ ጽፏል። ሙዚቃ እንደ ጥበብ በየትኛውም የአገር ጉዳይና ችግር ውስጥ ትርጉም ያለው ፋይዳ እንዳላት ማረጋገጥ ችሏል። ቴዲ አፍሮ የኢትዮጵያን ሙዚቃ ከሚገመተው በላይ ከፍ አድርጎ ክብርና ማዕረግን እንድትጎናጸፍ የተለየ አስተዋጽኦ አበርክቷል። የኢትዮጵያን የሙዚቃ ገበያ ወዳልተጠበቀ ደረጃ አሸጋግሯል። ቴዲ አፍሮ በኢትዮጵያ ሙዚቃ ውስጥ አብዮት ያካሄደ በብዙ መልኩ የለውጥ መነሻና መሰረት መሆን የቻለ የጥበብ ጀግና ሊባል ይበቃል። ሙዚቃ ህይወቴ ሲልም ቴዲ አፍሮ እውነት አለው። ሁለተኛውን ክፍል ሳምንት ይዘን እንቀርባለን።